ሰላም ጤና ይስጥልኝ። የሀያት ውሳሀባ ቻናል ተከታታዮች ዛሬ ይዤላችሁ የቀረብኩት ሱሌይማን አለይሂ ሰላም ያፈቀሯት እንስትን ታሪክ ነው። አብራችሁን ቆዩ። ሱሌይማን አለይሂ ሰላም የወፍ የሰው የአውሬና የጅኖች ሰራዊቶችን ይዘው በንፋስ እየተንሳፈፉ ወደ አንዲት ደሴት ደርሰው አረፉ። በመቀጠልም የደሴቷ ግዛት ከሚቆጣጠረው ሰይዱን ከተባለው ንጉስ ጋር ጦርነት አካሄዱና ከዛ በኋላ ንጉሱን በመግደል ድል አድርገው በርካታ የንብረትና የሰው ምርኮኞችን በቁጥጥራቸው ስር ለማዋል ቻሉ። ከምርኮኞቹ መካከል ውቢቷ ታይቶ የማትታወቅ ጀራዳ የምትባል የንጉሱ ልጅ ትገኝበት ነበር። ሱሌይማን አለይሂ ሰላም ወደዷት፣ ወደ እስልምናም ጥሪ ያደረጉላት። ሳይዋጥላት ለግዷ ሰለመችና ከሱሌይማን አለይሂ ሰላም ሚስቶች ተርታ ተመደበች። ነቢይ ሱሌይማን አለይሂ ሰላም ልጅቱን እጅግ ከመውደዳቸውን ባሻገር ከሌሎች ሚስቶቻቸው ይልቅ ለእሷ የተለየ ቦታ ነበራቸው። ይሁን እንጂ እሷ የአባቷ ሞት ደስታዋን ነጥቆባት በእንባ ውሎ በእንባ ያሳድራታል። የውዱ ባለቤቱ ሁኔታ ያስጨነቀው ሱሌይማንም አለይሂ ሰላም ምንድን ነው ይሄ የማይበርድ ሀዘን የማይቆም እንባ ብሎ ጠየቃት። አባቴ ንግስናውን ድሎቱንና አሁን የደረሰበትን ሽንፈት ሳስብ ያስለቅሰኛል ብላ መለሰችለት። ይኸው አላህ ከሱ የተሻለ ንግስና ሰጥቶሽ የለ እንዴ? በዚያ ላይ ከሁሉም ወደ ተሻለ ኢስላምም አላህ መርቶሻል አሏት ሱሌይማን አለይሂ ሰላም። ልጅቱም እሱስ ልክ ነህ፣ ቢሆንም አባቴን ባስታወስኩ ቁጥር እዝነቴና እንባዬን መቆጣጠር አልችልም። ባይሆን ሰይጣናትህን እዘዝና የአባቴን ምስል ከነ ሙሉ ቅርጹ እንዲሰሩልኝ አድርግ። ከዚያም ሀዘን ባገኘኝ ቁጥር ቅርጹ ጋር ሄጄ እጽናናለሁ ብላ ጠየቀች። ሱሌይማንም አለይሂ ሰላም ሰይጣናቱን ባዘዛቸው መሰረት ትክክለኛ የልጅቱን አባት ቅርጽ ከነ ሙሉ ገጽታው ሰርተው በልጅቱ ቤት ኑር አኖሩላት። ልጅቱ የአይኗ ማረፊያ ከነ ሙሉ ግርማ ሞገሱ ተቀርጾ ስትመለከት በደስታ ተሞልቷ ከዚህ በፊት አባቷ ይለብስ የነበረውን ሽርጥ ቀሚስና ጥምጣም አስጌጠችው። ከዚያም ዘወትር ሱሌይማን ከቤት ማልዶ ሲወጣ ልጅቱ አገልጋዮቿን በሙሉ ሰብስባ የአባቷ ቅርጽ ወደሚገኝበት በመሄድ ድሮ ታደርግ የነበረውን ንጉሳዊ አምልኮ ማድረግ የዘወትር ስራው አድርጋ በመያዝ በዚህ ሁኔታ ለአርባ ቀን ያህል ዘለቀች። ይህ ሁሉ ሲሆን ሱሌይማን አለይሂ ሰላም አያውቅም። ከአርባ ቀናት በኋላ ይህ የአምልኮ ወሬ ለሱሌይማን አማካሪና የቅርብ ጓደኛው ለሆነው አሲፍ ኢብኑ በርኪያ ደረሰው። ይህን ሰው ሌሊትም ሆነ ቀን ሱሌይማን አለይሂ ሰላም የሚገኝበት ቤተ መንግስት ለመግባት የማንንም ፈቃድ አይጠይቅም። ያን ወሬ የሰማ እለት ሱሌይማን አለይሂ ሰላም ዘንድ በመሄድ አንተ የአላህ ነቢይ፣ እድሜ ገፍቷል፣ አጥንቴም ሳስቷል፣ መሞቻዬም ደርሷል። ስለዚህ የአንድ መድረክ ተዘጋጅቶልኝ ያለፉትን ነቢያት ማሞገስና ሰዎችንም ጥቂት ማስተማር እፈልጋለሁ አለው። ሱሌይማንም አለይሂ ሰላም ይሁን በጀ ብሎ ህዝቡን ሰብስቦ መድረኩን ለተናጋሪው ነጻ አደረገለት። ይህ ሰውዬም በህዝቡ መሀል ቁሞ እያንዳንዱን ነቢያት ስማቸውን እየጠራ ገድላቸውንና ዝናቸውን ካወደሰ በኋላ የሱሌይማን አለይሂ ሰላም ተራ ሲደርስ አቤት ሱሌይማን የልጅነት ትዕግስቱ፣ አቤት የልጅነት አምልኮ፣ አቤት የልጅነት ጥበቡ እያለ ብቻ የልጅነት ዝናውን አውስቶ ከመድረክ ወረደ። የሰውየው ንግግር ያልጣመው ሱሌይማንም አለይሂ ሰላም ዳግም ሰውየውን ወደ ቤቱ አስጠርቶ ያለፉት ነቢያትን ገደል ከመልካም ዝናቸው ጋር ስታወሳ ቆይተ እኔ ጋር ስትደርስ የልጅነቴን ብቻ ጠቅሰህ ለምንድነው የጎልማሳነቴን ገድል ያለፍከው? ምንድነውስ በመጨረሻ እድሜ ያጠፋው ጥፋት? በማለት ጠየቀው። ሰውየውም ምክንያቱም ከአላህ ሌላ የሆነ አካል ቤት ውስጥ በሚስትህ አማካኝነት እየተመለከ ይገኛል ብሎ መለሰለት። እኮ እኔ ቤት ሲል ጠየቀ። ሰውየውም አዎ በቤትህ አለው። ኢና ሊላሂ ወኢና ኢለይሂ ራጂዑን እያለ ሱሌይማን አለይሂ ሰላም ቅርጹ ወደሚገኝበት ክፍል በመግባት የልጅቱን አባት ቅርጽ ሰባበረው። ከዚያም ሱሌይማን አለይሂ ሰላም ልጅቱን የቁራቤ ልብስ እንድትሰጠው ጠይቋት እሱን ለብሶ ወደ በረሃማ ሜዳ ላይ ተዘርግቶ አላህም ማርታ እያለቀሰ ሲለምነው ውሎ ማታ ላይ ቤቱ መጣ። እና ላችኋለሁ ሱሌይማን አለይሂ ሰላም የበረሃ እስቲግፋሩን አጠናቆ ቤቱ ሲመለስ ከዚህ በፊት መጸዳጃ ቤት ሊገባ ሲልና ሚስቶቹን ሊገናኝ ሲፈልግ እንደሚያደርገው የንግስና ቀለበቱን አሚና ለተባለችው አገልጋዩ ሰጥቶ ወደ መጸዳጃ ገባ። ሱሌይማን አለይሂ ሰላም መጸዳጃ ቤት ሳለ ድንገት አንድ ጂን የሱሌይማንን ገጽታ ተላብሶ አሚና ዘንድ በመምጣት አሚና ነይ እስቲ ቀለበቴን አምጪ ብሎ ተቀበላት። ንግስናው ከሱሌይማን እጅ ወጣ። ከዚያም ጂኒው ወደ ሱሌይማን አለይሂ ሰላም ዙፋን ሄዶ ሲቀመጥ የቀድሞ የሱሌይማን አለይሂ ሰላም ሰራዊቶች በሙሉ ከበውት ቁጭ አሉ። ሁሉም ተሸውዷል። ከዚያም ሱሌይማን አለይሂ ሰላም ሀገር ሰላም ብሎ ከመጸዳጃ ቤት ወጥቶ አሚና አሚና ብሎ ሲጠራት አንተ ደግሞ ማነህ አለችው። ቀለበቷን ተቀምታለች። እኔ ሱሌይማን የዳውድ ልጅ ነኝ አላት።
አሚናም አይ አንተ ሱሌማን አይደለህም፣ ሱሌማንማ መቶ ቀለበቱን ተቀብሎኝ አሁን ዙፋኑ ላይ የፍርድ ሂደቱን እያካሄደ ነው አለችው። ይህን ጊዜ ነቢ ሱሌማን አለይሂ ሰላም ነገሩ ገባቸው፣ የጥፋታቸው መቀጣጫ እንደሆነም ተረዱ። ንግስናቸው በምድር ገደብ ያልነበረው ሱሌማን አለይሂ ሰላም አሁን በየሰው ደጅ እየሄዱ አረ እኔ እኮ ሱሌማን ነኝ፣ እኔ ዳውድ ልጅ ነኝ ቢሉም እንኳን ከህዝቡ ሂድ ከዚህ እዩት ይሄን ንብድ ሱሌማን ነኝ ይላል እንዴ የሚል ምላሽ ነበር የሚገጥማቸው። ማንነቱን አውቆ የሚረዳው ያጣው ሱሌማን አለይሂ ሰላም የመጨረሻ አማራጩን ተጠቅሞ ወደ ባህር ዳርቻ በመሄድ ለአሳ አጥማጆች ቀኑን ሙሉ የሸክም አገልግሎት እየሰጠ ውሎ ማታ ላይ የሚከፍሉትን ሁለት አሳ የገቢ ምንጩ አድርጎ መተዳደር ጀመረ። ማታ ላይ ለላም መተኪያ የሚከፍሉት ሁለት አሳዎች አንዱን ሽጦ ዳቦ በመግዛትና አንዱን ጠብሶ በመብላት አስቸጋሪውን የህይወት ጎዳና ለአርባ ቀን ተከታታይ ቀናት ተጋፈጠ። ብድር በምድር አርባ ቀን ቤትህ ላይ ሌላ አካል ተመልኳልና አርባ ቀን ተቀጥቻለሁ አይነት ነገር ነው። በዚህ አርባ ቀን ውስጥ ዙፋኑን እንደፈለገ ያለ ከልካይ ሲፈርድበት የከረመው ጂን የፍርድ ሂደቱ መዛባት ግራ ያጋባው የሱሌማን አማካሪ አሲፍ ህዝቡን ሰብስቦ አረ ወገኖቼ፣ የሰሞኑ የሱሌማን ፍርድ የተዛባ መስሎ የሚታየኝ ለእኔ ብቻ ነው ወይስ ሁላችሁም ነው በማለት ጠየቃቸው። የፍርድ ሂደቱ ተዛብቷል ብሎ ለመናገር ፍርሃት የያዘው ሁሉ አጋጣሚውን ተጠቅሞ የልብ ልቡን ተናገረ። ይሄን ጊዜ ቆዩኝማ፣ እኔ ሚስቶቹ ጋር ሄጄ የባህሪ ለውጥ ማምጣቱና ለማምጣቱን አጣራለሁ ብሎ ወደ ሱሌማን ቤት አቀና። ቤተ መንግስት ሲደርስም ለሚስቶቹ የሱሌማን ባህሪ የተቀየረ መስሎ ታይቶናል፣ እናንተ ጋር ምንም አልተቀየረም የሚል ጥያቄ ሰነዘረላቸው። ሚስቶቹም አረ በጣም ተቀይሯል እንጂ ብለው አረጋገጡለት። ከዚያም ይህ አሲፍ የተባለው ሰውዬ ከቤተ መንግስት ወጥቶ ለተሰበሰበው ህዝብ አረ ቤቱ ጉድ ከአደባባይ ብሷል አላቸው። ከዚያም ለአርባ ቀናት ያህል ዙፋኑ ላይ ሆኖ ሲሾም ሲሽር የከረመው ጅንም የዛን እለት ከዙፋኑ ተነስቶ በመብረር ቀለበቷን ባህር ላይ ወረወራት። ያችን የተወረወረችውን ቀለበትም አንዲት አሳ በአፏ ተቀራመተቻት። ያችን አሳ ደግሞ የሱሌማን አሰሪው አጥምዶ ከአሳዎቹ ቀላቀላት። ማታ ላይ ሱሌማን የላቡን አሳ እንዲሰጠው ሲጠይቅ በአላህ ሂክማ ቀለበቷን የጎረሰችው አሳና ሌላ አንድ አሳ ተሰጠው። ሱሌማንም ምንም የሚያውቀው ነገር የለም። ሁለቱን አሳዎች ይዞ ወደ ገበያ ወሰደና አንዷን ሽጦ ዳቦ ገዛባት። የቀረችውን ጠብሶ ሊበላት ሲገፋት ቀለበቷ ከአሳ ሆድ ውስጥ ወደቀች። ቀለበቷን በጣቱ አጥልቆ ለአላህ ሱጁድ ወረደ። ከሱጁዱ ሲነሳ ዙሪያውን ጅኖች፣ አእዋፍ፣ አውሬዎችና ሰዎች ከበውት ለንግስና እጅ ሲነሱ ተመለከተ። ከዚያም ሱሌማን የቀድሞ ንግስናው ሙሉ በሙሉ ተመለሰለት። በህዝብ ፊትም ሆኖ ለአላህ ግልጽ ተውበት አደረገ። በመቀጠልም ሁለት ትላልቅ ቋጥኞች እንዲዘጋጁለት አዘዘ። ቀጥሎም እኔ ሱሌማን ነኝ ብሎ ለአርባ ቀን ያህል ሙድ የያዘበትን ጅን እንዲያቀርቡለት ሸይጣኖችን አዘዘ። ከዚያም ያንን ጅን በሁለቱ ቋጥኞች መሀል አስገብቶ በብረት ሰንሰለት ካስጠፈረው በኋላ ወደ ውቅያኖሶች አስወረወረው። አላህ እንዲህ ይላል፣ ሱሌይማንንም በእርግጥ ፈተን ነው፣ በመንበሩም ላይ አካልን ጣልን፣ ከዚያም በመጸጸት ተመለሰ። ሱረቱ ሳድ። የዚህን አያ ጽንሰ ሀሳብ ከዚህ ታሪክ ጋር ያያያዙ ዑለማዎች እልፍ አላፍ ናቸው።